ሰላም ጤና ይስጥልኝ። እንደምን አላችሁ? ውድና የተከበራችሁ የናቲዩብ ቤተሰቦች፣ እዚህ ቻናል ላይ ፈታ ዘና፣ ደስታ፣ ሳቅ፣ ጨዋታ ነው እንጂ ሌላ ነገር የለም። ስለዚህ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ይህንን ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ሁላችሁም አንድ ጊዜ ይህንን ቻናል ላይክ አድርጉት። አብረን እንሳቅ። ወደ ቪዲዮ አንተ የማረባ ደደብ የታባህን ያለው ፒያሳ ነኝ። እዛ ደግሞ ምን ትሰራለህ? አንዴ ትዝ ካለሽ የሆነ ወርቅ ቤት አልጎበኘንም? አስታወስኩታው። የወርቅ አብላይተሽ ወደድኩት ስትይኝ ገንዘብ ሳገኝ ይገዛልሻለሁ አላልኩሽም? አዎ የኔ ፍቅር። ወርቅ ቤቱን አወቅሽው? አዎ ማሪ፣ የኔ ወለላ። ከእሱ አጠገብ ያለው ግሮሰሪ ነኝ። ድሮ በኛ ጊዜ በግ 1 ብር ወይ 2 ብር፣ ዶሮ 50 ሳንቲም፣ ዳቦ በሻይ 10 ሳንቲም ነበር የምንበለው። አሁን ሲማንተ እንዴ ፌደራል ምን አባህ ነው ያልከው? አይ አይ፣ ያ ሌባ መንግስት ኬት አምጥቶ ሲያበላን እንደነበረ እ እሺ ተማሪዎች፣ ዛሬ አንድ ጥያቄ ጠይቃችኋለሁ። አፍ ለምን ይጠቅማል? እኔ ቲቸር፣ ለመሳደብ ነው የሚጠቅመው። ክፍታ ፊዱጣ ከክላሴ ሂዱጣ ቶሎ አላልኩህም? ቲቸር ይኸው ተሳደብ። ሄሎ የኔ ውድ፣ አልመጣህም እንዴ? ውዷ ባለቤቴ፣ መኪናዬን እኮ መርካቶ አቁሜ አወላልቀው ዘረፉኝ፣ አወላልቀው ባዶ አስቀሯት። ምን ማለት ነው ይሄ? ምን አለፋሽ ብቻ መኪናው ላይ ያለውን እንዳለ ሬዲዮኑን፣ መሪውን፣ እነዚህ ቅማላሞች ቦርዱ እንኳን አልቀራቸውም። ምን አለ ቤንዚን መስጫውንና ፍሬኑን እንኳን ቢያስቀሩልኝ። ወይኔ እሰይ ደግ አረጉ። እየጠጡ እያመሹ መምጣት ይቅርብ ብዬ ስንቴ ነው የነገርኩህ። ምን ያስቀሃል? ይቅርታ ውዴ፣ ለካ በኋላ በር ገብቼ ነው። ማሬ ወይ ፍቅሬ፣ እስኪ ጭር ያለ ቦታ ውሰደኝ። ጸጥ ያለ በቃ ጭር ያለ። ነይ ነይ ኪሱስ ግቢ። ምንም የለም ጭር ያለ ነው። ስማማ ከቤ፣ የድሮ ፍቅረኛ እኮ ዲቪ ደረሳት አሉ። በጣም ደስ ይላል። 2005 ላይ እኮ ሚስኮል አርጋልኝ ነበረ እና የዛኔ ለምን እንደፈለገችኝ አሁን ደውዬ ልጠይቃት። እንደ እማዬ ቆሎ ግዢልኝ። ለምን? ጓደኛዬ እንደነገረኝ ቆሎ መብላት ያንን ነገር ያሳድጋል ነው። እንደዛ ከሆነ ጥሩ። ለአንተ የሁለት ብር ለአባት የ20 ብር ገዝተና። ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንደምን አላችሁ? እስኪ ዛሬ ትንሽ ቀለል ያለ ጥያቄ እንጠያየቃለን። ጥያቄው የሚሆነው ሴት ልጅ በህይወቷ 2 ወንዶችን ከልቧ ትሰማቸዋለች። እነዚህ 2 ወንዶች እነማን ናቸው? መልሱን ኮሜንት ላይ አስቀምጡ። ላይክ እና ፎሎ እንዳረሱ። ይመቻችሁ።
የኔ ፍቅር እኔ እናንተ ስንጋባ ጫት መቃም ታቆማል። እሺ ሲጋራ ማጨስም አትችልም። እሺ የሰካራ ሚስት እንድባል አልፈልግም። ስለዚህ መጠጥ ማቆም አለብህ። አው ሌላ ሌላ ደሞ ምን ነበር? እያመሸ መግባት አትችልም። እሺ ሌላ ደሞ የምትተው ነገር ምንድነው? ምንድነው የረሳሁት ነገር ምንድነው መሰለህ? ሌላው ደሞ ምን መሰለሽ? አንቺን ማግባት አልችልም። የት ነበር ግን አንተን ስትጠብቀው መሸብኛ? ምንድነው ስራት የለም እንዴ? እኔ ምልሽ ሎተሪ ቢደርሰኝ ምን ታረጊ ነበር? ማናንተ ሎተሪ ሊደርስ? አዎ እኔ ቢደርሰኝ ሎተሪ አያደርገውም እንጂ ይሄ ጠማማ ድልህ ብሎ ሎተሪ ቢደርስ ህጉ በሚፈቅደው ግማሽ ግማሽ ተካፍለን ከዚህ ቤት ውልቅ ያለልህ ነበር። በእንኪ ፈጣን ሎተሪ 10 ብር ደርሶኛል። ግማሹን ሰጂና ውጪ ከቤቴ አሁኑ። ሹግር ገጥሞኛል። ምን ገጠመክ? ቤቴ ውስጥ አይት አስቸገረኝ። ታዲያ ወጥ መድግደላችኋ? ወጥ መድለኝማ። ለምን አትገዛ? ገንዘብ የለኝማ። የኔን ወጥ መድ ልሰጥክ ይችላል። መልካም፣ እሱ ጥሩ ሐሳብ ነው። ካንተ የሚጠበቀው ትንሽ ቂቤ አርገ ማስቀመጥ ነው፣ ሸቷት እንድትመጣ። ቂቤ የለኝማ። ዋይ በቃ ትንሽ ዳቦ በዘይት አድርጋ አስቀምጥ። አሰማም እንዴ? ዘይትም የለኝማ። ታዲያ አይጦ አንተ በሚል ስራ ትመጣለች። ተማሪዎች ዛሬም እንደተለመደው ጥያቄዎች ይላችሁ መጥቻለሁ። ከቤተሰባችሁ ትንሹ ልጅ ማን ነው? ቀላል እኮ ነው እሱ፣ አባዬ ነው። እንዴት አባት ከቤተሰባችሁ ትንሹ ልጅ ሊሆን ይችላል? እስካሁን ከማዬ ጡት ይጠባል። እንኳን ደስ አለ ለማለት ፈልጋለሁ። አመሰግናለሁ ዶክተር። ግን ምን ተገኝቶ ነው? ካንሰር? አልገባኝም። ባለ ልክ እንደኔ ማለት ነው። ስቀን ሚሉ አንተ ብቻ ነው ያመንኩ። በልግረስ ማ